እናረፈዳችሁ ተመልካቾቻችን በቀጥታ ስቱዲዮአችን እንግዳ የጋበዝን በ0115527713 የቀጥታ ስልክ መስመራችን ላይ የእናንተን ጥያቄና አስተያየት ያስተናግድን የምንወያይበት የአርሂቡ ፕሮግራማችንን ጀምረናል። የዛሬ እንግዳችን አርቲስት ቴድሮስ ተሾመ ወይም ደግሞ የፊልም ባለሙያ ቴድሮስ ተሾመ ነው። ለቴድሮስ የሚኖራችሁ ጥያቄዎችና አስተያየቶች ቀድም በቀጠቀስኩት የስልክ ቁጥር 0115527713 እየደወላችሁ ለቴድሮስ ጥያቄዎቻችሁና አስተያየቶቻችሁን ማቅረብ ትችላላችሁ። ቴድሮስ እንግዳችን ዛሬ ለአርሂቡ ራችንን አክብረ ስቱዲዮ ስለተገኘ በጣም እናመሰግናለን። እኔም አመሰግናለሁ። ታሪክን ከመጀመር ጥሩ ነው ይባላል እና ከጀማመር እንጀምርና ወደ ጅማ ነው የሚሄደው። ያንተ የፊልም ስራ ጅማሬህ በተለይ እንዴት ነበር? ጅማ ትንሿ ፎቶ ቤት እኔ ተወልጄ ያደኩት ጅማ ነው። እና በልጅነቴ ጅማ ከትምህርት ቤት መልስ ከመዞር ተብሎ ጎረቤት ነበሩን ፎቶግራፍ ቤት ያላቸው ፎቶ አለማየሁ የሚባል ፎቶ ቤት ነበራቸው እና እዛ እንዲውል ከተደረገ ፎቶ ቤት ሲውል ያስደስተኝ የነበረው የፎቶ ቤቱ ስራ ሳይሆን ጓደኛ የነበረ የእሳቸው ልጅ አዲስ አለማየሁ ይባላል እና ከእሱ ጋር መሆኑ በጣም ያስደስተኝ ነበር። ስለዚህ በቃ ከእሱ ጋር እንጫወታለን፣ ፎቶ ቤት ውስጥ ሙያ አማራለሁ፣ እንደዛ እያለን የፎቶ ሙያ ተማርኩኝ ማለት ነው። የፎቶ ሙያ እነሱ ቤት ተማርኩኝ ማለት ነው። ከዛ በኋላ የፎቶ ሙያ ደግሞ በሂደት ወደ ቪዲዮ ያድጋል። እንደውም ስኬት ሙሉ ፕሮግራም ላይ እንደገጠመኝ አወራሁ ነገር አለ። እንዴት ከፎቶ ሙያ ወደ ቪዲዮ የተሻገርኩበት አጋጣሚ ሊሆን ይችላል ብዬ ስላሰብኩ ነው። ፎቶ ልታነሳ ሰርግ ቤት ሄደ አጋጣሚ ካሜራማኑ ቀርቶ ሚል ታሪክ። የሰርጉ ካሜራማን ቀረና የቪዲዮ የሚቀርጽላቸው ሰው ቀረና ለቪዲዮ የሚቀርበው በዛ ሰዓት እኔ ነበርኩኝ። ሰውየው ደግሞ ከውጭ ሀገር የመጣ ነው ካሜራ ይዘና በቃ እኔ ጋር መጡና ቪዲዮ ትቀርጻለሁ ያሉኝ። እኔ ጋር አልችልም የሚል ነገር ዲክሽነሪ ውስጥ የለም እሞክራለሁ ነው እና እሺ ሊያው ልሞክረው አልኳቸው። ከዛ ሳየው ብዙም አላውቀውም ካሜራውን እና ራሱ ሙሽራው ጋር ሄድኩኝ። ባለቤት ካሜራ ውስጥ ነው እና አሳየኝ አልኩት። ምን ችግር የለበቀበት ነው እንትነካለ ፊት ቀርጽ አታውቅም በተለይ ችን ትነካለ ስትቀርስም ስታቆሙ ችን ትነካዋል። ቀረጽኩላቸው ማለት ነው። ከዛ ጥሩ ሆነ። ጥሩ ሆነ። እሱ ፈልጎ ሲመጣ እኔ ተደበቅኩኝ። ምክንያቱም በጣም ሀሳብ ይዞኝ ነበረ። ቀርጮ ስለማላቅ ሰርግንም ያክል ነገር በጣም ድፍረቴ ማናደኝ ነበር እና ከተወሰነ ቀን በኋላ መጣ ፎቶግራፍ ቤት እና ቴዎድሮስን አምጡልኛል። እዛ እኔ ተደበቅኩኝ። ከዛ በቃ የለም ስላለው በጣም የተጨነቁት እኔ እና መጨረሻ ላይ በሰቀቀን ወጣው ስወጣ እና አንድ ጊዜ ውጭ እንነጋገራለኝ እና እንዲመታኝም ይመስለኝ ጠና 300 ብር ሰጠኝ እና በጣም አመሰግናለሁ ምናምን ምናምን ብሎ በጣም ኤክሳይትድ ሆነ። ለካ እችላለሁ። እሱ ነው የልብ ከዚህ ስቀጥል ደግሞ ወደ አዲስ አበባ መተን ፎቶ ቤት ላይ ነው ስራህን የቀጠልከው። ካምፕ ፎቶ ቤት ነበረ እዚህ? አዎ። ምንድነው በቃል የስራ የጀመርኩት በፎቶግራፍ ቤት ነው እንዳልኩሽ። እዛ ፎቶ አለማየሁ ጅማ ፎቶግራፍ ስራ ተማርኩ። ከዛ ኮሜርስ ነበረ የምማረው እኔ እና እኛ ልክ ኮሜርስ ትምህርት ስንጨርስ ያድግ የገባበት ጊዜ ነበረ እና ስራ ፈልገን የምንገባው የመጀመሪያዎቹ እኛ ነበርን እና አልተጨነኩም ስራ ለመፈለግ። ምክንያቱም ያው ስለነበረኝ ቀጥታ ፎቶግራፍ ቤት ሄጄ ተቀጠርኩኝ። ከዛ በሂደት ወደ ራሴ ፎቶግራፍ ቤት ተቀጠርኩ። ጨዋታችን እንዴት አናርገው? አንድ የተመልካች ስልክ አለ አየር ላይ። ሄሎ ሄሎ ሄሎ። ጤና ይስጥልን። ማን እንበል? ተዘራ ተስፋዬ ከአጋሮ። ተዘራ ተስፋዬ ከአጋሮ። እሺ ቀጥሉ። እሺ ያው ከቴዲ ጋር አንዳንድ ሰርጎችን የመስራት እድል አጋጥሞኝ ነበር። ካሜራማን ተዘራ ተስፋዬ እንደሆንኩ እሱም እንደሚያውቀኝ ተስፋ አደርጋለሁ። እሺ ወደ ጥያቄ ስገባ ከ1987 እስከ 1988 ባለው ጊዜ ይመስለኛል በቆንጆ ሙሽራና ሚዜዎች የተሞላ ሰርግ እሱ እየቀረጸ ነበር እና
አንተ ያኔ ለመስራት ያሰብከው የመጀመሪያው የሆነው የፊልሙ ማማሻ ድብልቅ ዓለም ነበር ከዛው ደሲዮል የተለወጠው ነው እና ያ ሁለት በዛ ሰርግ ላይ ሁለት እታማሞች ነበሩ እና የዛ የመጀመሪያው ፊልም ላይ የዛ ድብልቅ ዓለም ሁለቱ አርቲስቶች ወደዛ ፊልም እንዲገቡ አድርገዋል እና ምንድነው ጥያቄ ቴዲ እነዛ ሁለቱ እታማሞች የስኬት መንገድ በርከፋቾች ናቸው ብል አንተ ምን ትላለህ እስቲ ካንተ ያቺን አጋጣሚ ዛሬ ልስማ ሌላው ጥያቄ ደግሞ አንተ ዛሬ በሲኒማው ዓለም ከሀገራችን ስምና ዝና አልፈ ሆሊውድ የጨበጡትን ካሜራ ይዘ በአለም አቀፍ ለመታወቅ እንዲሁም ወደ ስኬት ጎዳና እያመራ ነው ለኛ ታሽ ላልነው ካሜራማን ወገኖች ምን ትመክራለህ በመጨረሻም ለሀገራችን የሲኒማ እድገት ብዙ ለመስራት ስለምትችል ፈጣሪ እድሜና ጤና ይስጥ ሰላም አመሰግናለሁ እናመሰግናለን አቶ ዘራ ተስፋዬ እሺ ቻው እሺ እሺ ይመስለኛል ተታወቀላችሁ ካቶ ተዘራ ይመስለኛል አዎ ጥያቄያችሁ ገብቷል አዎ ጥያቄ መልስ እስቲ እሳቸው ለኛጫው እሺ እንደና ግልብጣ ለምን ለመስራት ጽሁፍ ካዘጋጀን በኋላ የሳልናት ካራክተር ቆንጆ ልጅ ነበረች ማያችን ቆንጆ ልጅ ጅም ውስጥ እየፈለግናት ያለ አልተገኘችም እና ጅም ውስጥ ቆንጆ ጠፍታ አሉ ማለት ቆንጆች አሉ ነው ጅም ማለት ቆንጆ ሀገር ናት ግን እዛ ላይ የሳልናትን ካራክተር እየፈለግን ነበር ካራክተር የግድ መልክ ብቻ አይደለም ብዙ ብዙ የምታዩ ነገር አለና አጋሮ ሰርግ ለመቅረጽ ሄጄ ነበር ያኔ ሰርግ ካሜራማን ነበርኩኝና አጋሮ አገኘዋት ሰርግ ላይ ቁጭ ብላ መሰይት ተፈራ ትባላለች አሁን እዚህ አዲስ አበባ ነው ያለችው በቃ ልክ በካሜራው ሰዓት ተክዛ ነበር ደግሞ የራሷ የሚያስተክዝ ጉዳይ ነበራት እና በጣም በቃ የልጅቷ ራስ ያነበረች እና እህቷን በአጋጣሚ መሪቷን ያው ሙሉ ቀንን ትመስላለች እና ሁለቱን እህትማማቾች ወዲያው ነው በቃ ምንም ጊዜ አላጠፋውም አጎታቸውን አናገርኩት እናታቸውን አስፈቀድን ጅማ እየመጡ እንዲሰሩ አደረግን እና እነሱ ሁለቱ ልጆች እውነት ነው ስራ ስንጀምር ከእነሱ ጋር ነው የጀመርነው ግን የፊልምን ሙያ ሊቀጥሉበት አልፈለጉም ከዛ በኋላ በራሳቸው ምክንያት እንጂ እውነት ነው ከእነሱ ጋር ነው ስለዚህ ቴዲ ለፊልሞችን ስትሰራ ካስት ስታደርግ እንደዚሁ የዞርክ ምን መስለህ ላሰብከው ነገር ራስህ ነው ተመርጠው ይባል ነገርም አለ እውነት ነው እውነት ነው የቀዝቃዛው ላፈንንም ተባለኝ እንግዲህ ጥያቄሽ ወደ ቀዝቃዛው ላፈን አልመጣም እንጂ እንዲሱ እየፈለኩኝ አዲስ አበባ አጥቻት ተቸግሬ ለበደል ለቢራ ፎቶግራፍ የካላንደር ፎቶግራፍ ለማንሳት ሞዴሎችን እንትን ሳደርግ ነው ፎቶሾት ሳደርግ ነው ያገኘዋትና ሌሎችን ልጆች በሙሉ አንስቼ እሷን ላነሳት ስል ተነሳኝ ማለች ለምን ስላት በቃ ተነሳኝ መጀመሪያ አልተዋወልንም ማለች ሉሊት ከዛ አይ መጀመሪያ እኮ ይሄ አሁን የሚነሳው ለማቅረብ አይደለም ፎቶ ይሆናል አይሆንም ለማለት ነው ምናምን ሰው ደም አልፈልግም ብላ ተበሳጭታ ሄደች ወደድኳት በቃ ራሷ ለስከዘራ ገብለኝ የታያቱ ተዘራ ጥያቄም አለ በአለም አቀፍ ደረጃ ለመታወቅ የበቃ ሰውነ ሚለው አድናቆት ጨምሮ ለኛ ለካሜራማኖች ምን ተመክራለህ የሚለውን አጠራን ገን መልስላችሁ ነው እኔ ለመታወቅ አይደለም ግን ምንድነው ከዚህ ከሀገር ውስጥ ቦክስ መውጣት ያለብን ይመስለኛል አሁን የሀገራችን ተመልካች ፊልምን ወዶ በዝና በፀሐይ የተሰለፈ ያየልን ያለው በጣም የሚያበረታታ ነው አቅማችንም ጉልበታችንም የሀገራችን ተመልካች ነው በጣም በዚህ አጋጣሚ እናልባትም በአፍሪካ ቢያንሳሳን ንሽ የሳስበው በአፍሪካ ውስጥ የሀገሩን ሲኒማ ለመመልከት ወደ ሲኒማ ቤት የሚሄድ ተመልካች ያላት ኢትዮጵያ ብቻ ናት እና ይሄ ያኮራል ስናገርም በጣም ደስ ይላል ነው የምናገረው እና ጉልበታችን ነው የሀገራችን ተመልካች ግን ፊልም ደግሞ ትልቅ ሙያ ነው ዓለም አቀፍ ሙያ ነው ስለዚህ ከዚህ መውጣት አለብን ስንወጣ የሀገራችንን ኢሜጅ
ملكام قصتاچنن ውበታችنن ብዙ ቫሊዩስ አሉ እነሱን ይዘን ለዓለም ህዝብ እናሳይበት ትልቅ ሚዲያ ነው ፊልም ማለት አዎ ያደርጉት እንደዛ ነው በፊልም እንደማያቸው ብቻ እንደምናያቸው ብቻ አይደለም ታሪካቸው አዎ የራሳቸው በጎ ነገራቸው ነው አዎ አሜሪካ የራሷ ብዙ ህጻጾች አሏት ህንድም እንደዚህ ብዙ ህጻጾች አሏት ግን እኛም እናቀው ስለ አሜሪካ አትሌ ብልጭልጭው ሆሊውድን ብቻ ነው አሜሪካ ትልቅ ናት ብለን እናስበው ይሄን ኢሜጅ የፈጠረላቸው የሚሰሩት ፊልም ነውና ይሄንን የማድረግ ጉልበትም አቅምም አለኝኛ እዚ አልሞከርንም በጣም ታምም መፍጠር የሚችሉ ዳይሬክተሮች ይወጡ ነውኛ እና ትልቁ ችግራችን የነበረው የፎርማት ችግር ነበር ፊልም እንሰራበት እሱም አሁን ተፈቷል ጥሩ ቃልን ስለዚህ ለዓለም ጥሩ ነገር የምንሰጥበትን አጋጣሚ ራሳችን ካልፈጠርን በስተቀር ምንም ማይመጣልንምና ይሄው ነው ትግሉ ደስ የሚል